በስማብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስም ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ስም ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እናት የምዬ ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት የአብርሃሙ ሥላሴ የክብሩ የፈቃዱ የትእዛዙ የከበራችሁ አገልጋዮች የእኛም አማላጆች ተራዳሪዎች ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ አባቶቻችን የከበራችሁ ስማችሁ ይክበር ይመስገን አሜን። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ መላው ቅን የዋህ ትሑት ሕዝቦች እንደምን ሰነበታችሁ? ቸሩ መድኃኔ ዓለም ድንግል እናታችን ይመስገኑ፣ እኛ ደህና ነን። የዛሬው መልእክታችን ወይም ማሳሰቢያችን ብንለው የተሻለ ነው። ከሶስት ለሚበልጡ ወገኖች የተላለፈ ነውና በጽሞና ሰምታችሁ ሊሰሙ ለወደዱ ሁሉ ከእኛም ቤተሰብነት ውጭ የሆኑ ለማናቸውም ይሄ መልካም ነው፣ ከእግዚአብሔር የተገኘ ድምፅ ነው፣ የእሱ ቃል ነው ብለው ለወደዱት ሊሰሙ ለወደዱት ብቻ እቺ የመጨረሻው ሰዓት ላይ ስለደረስን እንድታሰሟቸው እንዲሰሙት አድርጉ ብለን ነው የምናሳስባችሁ። እነዚህ ከሶስቱ የሚበልጡ አካሎች ያልኩናቸው ማሳሰቢያው በቀጥታ የሚመለከታቸው ወገኖች በአሁኑ ሰዓት በኢትዮጵያ ሀገራችን በተለይ ባለው የእግዚአብሔር የፍርድ ክንዋኔ ውስጥ ትልቁ ሚና እየተጫወቱና እያከናወኑ ያሉ ወገኖች ስለሆኑ ነው። ለእነሱ ከእግዚአብሔር የሆነው ምክርና አካሄድ ያውቁና ይረዱ ዘንድ ለማሳሰብ ታስቦ ነው። በእርግጥ ይሰማሉ አይሰሙም የግላቸው ውሳኔ ነው። አንዳንዶችም የጥፋት አካሄዳቸውን ያርሙና ያስተካክሉ ዘንድ ቀናውን ብርሃናዊ መንገድ ይመርጡ ዘንድ ቀድመውም ደግሞ መልካሙን የያዙት ደግሞ በዛው ጸንተው እንዲጓዙ ምክር ለመስጠት ነው። ከመጣውም ገና እየመጣ በብርቱ ካለውም መቅሰፍትና ጠረጋ ይድኑ ዘንድ ከእግዚአብሔር የሆነውን የማዳኛ መንገድ ይከተሉ ዘንድ ለቅኖች፣ ለየዋሆች፣ ኢትዮጵያዊነትን ለሚወዱ ልብ ብላችሁ አድምጡ፣ ኢትዮጵያዊነትን ለሚወዱ ሰንደቋን ለሚወዱ አረንጓዴ፣ ቢጫ፣ ቀይ ሰንደቁን ለሚያከብሩ ተዋህዶ ኦርቶዶክስ እምነትን ለሚወዱም ትሑትም የዋህም ቅን ለሆኑትም ከዚህም በረት ላልሆኑት ሁሉ ትሑት ቅን የዋህ ይሁኑ እንጂ ለእነሱም ሁሉ በዚህ ዘመን ይድኑና ያከብሩ ይታመኑበት ዘንድ ከእግዚአብሔር የሆነችውን አራቱንም የቃል ኪዳን ቃል ይታመኑበት ዘንድ ይኸውም ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ የሚለውን የእግዚአብሔር ኃይል ያረፈበትን ኃይለ ቃል በልባቸው ይተክሉ ዘንድ የዛሬው መልእክታችን
ዋናው ነጥቡ ይሄ ይሆናል ማለት ነው። ማሳሰቢያችን የተላለፈው ከሶስት ለሚበልጡ ወገኖች ነው ብለናልና ሁሉም በትዕግስት እንዲያደምጡት እንመክራቸዋለን። ግራ የተጋባው ደግሞ በዚሁም ሰዓት መንገዱንና ምርጫውን ያስተካክላል ብለን ተስፋ እናረጋለን። ከዚህም ውጪ ደግሞ በጠላት ጎራ የተሰለፉት የእግዚአብሔርን ሕዝብን በማሳደድ ላይ የሚገኙት በዋናነት መከላከያ፣ የኢትዮጵያ መከላከያ ነን የሚሉ ፌዴራል ፖሊስ፣ የጸጥታ አካል፣ ሚሊሻ፣ ልዩ ኃይል፣ የመንግስትም ካድሬም ደህንነትም ሁሉንም በዚህ ወገን የሆኑትን በአንደኛው ወገን ስናስቀምጣቸው፣ ይሄ ሁለተኛ የምንለው ክፍል ደግሞ ግራ ተጋብቶ የሚይዘው የሚጨብጡ አቶ ከዚህ በፊት የጨበጠው እምነቱ ማለትም ከተዋህዶ ውጭ የሆነ እምነት ሁሉም ማንም በሉት ማንም አላድን ብሎት፣ ልብ በሉ አላድንም ነው ያለው። መናፍቁንም አያድነውም፣ ካቶሊኩንም አያድነውም፣ ሙስሊሞችንም ሙስሊምን ነው አላዳንም፣ ዘረኛውንም አያድንም፣ ዋቅ የፈታውንም አያድንም። ከተዋህዶ ኦርቶዶክስ ውጪ በትክክል እሱንም ተዋህዶ ኦርቶዶክስን በትክክል ያመነ ከሆነ ውጭ የሆነ ሁሉ በአሁኑ ሰዓት ትልቅ አደጋ ውስጥ ወድቆ ነው የምናየው። ትልቅ አደጋ፣ በቃ የመጨረሻ ይሄ የማያሳልፍ መንገድ ላይ ደርሰናል። ሰዓቱ መጥቷል። እግዚአብሔር የተናገረውን ተግባራዊ ሊያደርግ ወደ መጨረሻው ምዕራፍ ውስጥ እየመጣን ነው እና ያለ ነው። ዛሬ መዳለል አያስፈልግም። እውነቱን መነገርና እውነትን መርጦ መጓዝ ነው የሚያስፈልገው። ሊድን የወደደ ሁሉ መንገዱን እንዲያውቀው ነው አሁን። ስለዚህ የተሰለፈበት መንገድ ከዚህ ከተዋህዶ ኦርቶዶክስ እምነት ውጪ፣ ከኢትዮጵያዊነት ውጪ፣ ለሰንደቋ ፍቅርንን ከሌለው ውጪ የሆነ ሁሉ ይህንን የማይቀበል የቃል ኪዳኑን ምልክቱ የማያደርግ ሰንደቃችንን ምልክቱ የማያደርግ ክታቡ የማያደርገው የማይቀበለው ኢትዮጵያዊነትን በልቡ የሌለ ይሄ ሁሉ ወገኖቼ ሊጠፋ ተፈርዶበታል። የሚጠፋው አጠፋፍ ደግሞ ከነምኑም ከነምኑም ነው። ቅሬት እንኳን አይተውለትም። ስለዚህ ግራ የተጋባችሁ ሁሉ ምርጫችሁን ማስተካከል የእናንተ ፋንታ ነው። በዚህ ውስጥ የተሰለፋችሁ አንድ ወገን ብለናችኋል። ከዚህ ሌላ ሦስተኛ ወገን የምንለው በአሁኑ ሰዓት በመገፋቱ በታላቅ ፈተና ያለፈውን በደረሰበት የዘር ጥቃት፣ የሃይማኖት ጥቃት ከብዙ መቻል በኋላ ከብዙ መከራ በኋላ ከብዙ ፈተና በኋላ ብዙ ሕዝብን ከገበረ በኋላ እግዚአብሔር አስነሳውና በቃ ብሎ ስለወሰነ እግዚአብሔር ሁሉም ይህ ሕዝብ ጠመንጃውን አነሳ። ከመጥፋት ለመዳን ነፃ ለመውጣት ለሚታገለው ይሄ እንግዲህ ቃላችን የሚመለከተው ፋኖ የሚባለውን ነው። ይህ ፋኖ ኃይልን ነው። እሱም አማራው ተጎዳ።